ምን ያሎቻችሁ የምትሰሩትን ሙያ ተወዱታላችሁ? ስንቶቻችሁስ ገብቷችኋል? በምንስ መጠን ነው የምትተረጉሙት? ለያውም ደግሞ ከፍተኛ ኃላፊነትን የሚጠይቅ ያለ ሙያዊ ፍቅርም ፈቀቅ የማይሉ ስራዎችስ እንዳሉ ስንቶቻችሁ ታውቃላችሁ? በኢትዮጵያ በሁሉም ማዕዘን ህግን እንዲያስከብር የተሰየመው ህግን ሲጥስ ደንብን እንዲያስጠብቅ የተመረጠው ደንብን ሲንድ ስርዓትንና የሞራል ልዕልናን የሚጥስ ከሁሉ በላይ የዳኝነትን የፍርድን በትር የጨበጡ ሲያምታቱ ከተቀመጡበት ወንበር በታች ሲወርዱ ሲንሸራተቱ ሲወዳድቁ የተዛባ ሲፈርዱ ታዝበናል። ለያውም ደግሞ ህግን ያውቃሉ በሚባሉ ዳኞችም የሚፈጸሙ ጥፋቶች ወንጀሎች በጣም የከፋ እንደሆነና መረጃ እንኳን ሳይፈናፈኑ በማስቀረት ከተጠያቂነት የሚያመልጡበትን መንገድ ማመቻቸትንም የሚቀድማቸው እንደሌለ የህግ ባለሙያዎች ይናገራሉ። እኛ ይህንን ሁሉ ያስባለን አንድ በአዲስ አበባ ዙሪያ በቅርብ በመትገኝ የኦሮሚያ ክልል የተማረ የተጨበጨበለት ህግ አዋቂ ነው ተብሎ በመንደር በቀየው የተሞከሰ የሚጎነበስለት በህግ ትምህርት ክፍልም ምሎ ተገዝቶ ሳያዳላ ሊፈርድ ለሞራሉም ሊኖር የሚገባ ከእናቷ ጋር ቀድሞ የተማረ የ12 ዓመት ልጅ ያገባ የተዳረ ዳኛ በኢትዮጵያ በዚህ እንዳለ ከሰማን በኋላ ነው። ልጅት 12 ዓመት ሚስቴ ነች ባዩ ደግሞ ዳኛ መሆኑ ቀድሞም አሁንም የተለመደ ያልተሰማ ሊመስል ይችላል። የ12 ዓመት ልጅት እናቷ አሁን ካገባት ዳኛ ጋር በአንድ ክፍል ውስጥ ይማሩ ነበር ተብሏል። እንግዲህ ያገባው እናት ቀድሞ እናት ከመሆኗ በፊት በአንድ ክፍል አብራ ከተማረችው ሰውዬ ጋር አሁን ዳኛ ከተባለው ምሁር ጋር አይሆንም አልድርም ልጄን አልሰጥም ብላ ወደ ፖሊስ ጣቢያ ብታመራም ሰርጉ ተደግሷል። እናቲቱ ግን ሰርጉን አልሄደችም ተብሏል። ዳኛም ሆኖ ልጅነቷንና ሴትነቷን ያለየችውን ልጅ ማግባት ከህግ አንጻር እንዴት ይታያል? ዳኛውስ ዳኛ ሆኖ ሳለ ህግን አለማወቁ መሸፈኑ ወይስ ከአካባቢው ባህል የተፈቀደ ነው እንዴ ብለን ጠይቀናል። ወሬውን ለሸገር የነገሩት የህግ ባለሙያና በላይት ፎር ዘ ወርልድ የአካል ጉዳተኞች መካተት የበላይ አማካሪ ወይዘሮ የትነበርሽ ንጉሴ ናቸው። የባሏ ወንድም ፖሊስ ነው። ከዛ ያመጣት እንደዚህ በቃ አርዷት ብራም ብሎ እህቴ ቤት ያስቀጥራታል። ሁለቱ ሴቶች እሷ ዘመዶች ጋር ነው ያሉት እና ምንድን ነው ሀፕን ያደረገው ልጇን እንዳራት 12 ዓመት ልጅ ናት እና ምና እንዳራት ሲባል እናትየው ሄዳ ተከራክራ ምናምን አፒል አርገና ምንትን አድርገች አልቲሜትሊ ዘንድሮ ማስቀረት አልቻለችም። ምንድን ነው ደ ጋይዝ ሞር ኢንፍሉዌንሻል የእናትየው ክላስሜት የነበረ ሰውዬ እና ሶሳይቲውን ቢያለ ትዳርች ሰርጉን እናትየው ሳትሄድ ቀረች። ግን ሺ ኩድ እንዱ ኤኒቲንግ ምንም ልንረዳት አልቻልንም። ኦል ዊ ካን ዱ ኢዝ ገንዘብ መስጠት ኦሮሚያ በቹ ምናምን እዚህ ቅርብ እኮ ነው የሚገርማችሁ። ያገባችሁ ማን ነው? ዳኛው ለህፃኗ ያገባችሁ የእናቷን ክላስሜት ነው። እናትየው ድሮ እስከ 5 እስከ 6 ነገር ተምራለች። ይህን ያክል ዲፍረንስ ማስቆም ያልተቻለው ለምንድን ነው? ዳኛ ጋር ህግ ጋር ሂጂ አልናትኛ። ያገባችሁ ዳኛ ነው። እዚህ ህግ ጋር የምትሄደው የት ነው? መጀመሪያ ደግሞ እዛ ጋር ኤግዞስት ካላረክ እዚህ ጋር መጥተህ ወደ ሱፕሪም ኮርት መሄድ አትችልም። ታችኛው ፍርድ ቤት ደግሞ ይሄን ፕሮሲጀር ጥሰ መሄድ አትችልም። እዛ ታይቶ ነው እዚህ ፌዴራል ልትመጣ የምትችለው። የክልል ሰበር ሰሚ ጨርሰህ ነው እዚህ ጋር የፌዴራል ሰበር ሰሚ የምትመጣው። እዚያን ደግሞ ለማድረግ ገባ ምን ያህል ላደገበት ባህል ተገዢ ቢሆን ነው ይህ ህግ ተመርቆ ሙሉ ተገዝቶ እዛ ጋር ችሎት የሚሰራው ሰውዬ እንኳን ህግን ረስቶት የራሱን ፍላጎት ወይም ደግሞ ያደገበት ኖርም መውሰድ ለጋ ልጅ ያገባው ይሄ ነው። ገባ ሰብአዊ መብትን ምን ያህል እንገዛዋለን የሚለው እሱ ነው የሚያሳስበው። እንዲህ ያለ ጥሰት የሰው መብት መወሰድ መነጠቅም ሊሆን ይችላልና በህግ እንዴት ይዳኛል? ህገ መንግስቱ ለምሳሌ በአንቀጽ 9 ንዑስ አንቀጽ 2 አማካኝነት ይህን ህገ መንግስት የሚጻረሩ ልማዳዊ አሰራሮች፣ ባህላዊ ሃይማኖታዊ አሰራሮች ውድቅ ይደረጋሉ ይላል። ከዛ ደግሞ ይመጣና እንግዲህ ከነዚህ መካከል ደግሞ ህገ መንግስቱን ወይንም ሰብአዊ መብትን ከሚጻረሩ እንትኖች መካከል ባህላዊና ልማዳዊ ድርጊቶች ለምሳሌ ልጅን በልጅነት መዳር ያል መገረዝ እነዚህ ናቸው። ከዛ ይመጣና አንቀጽ 34 ላይ ደግሞ ስለ ቤተሰብ ወይም ስለ ጋብቻ ሲያወራ ቤተሰብ የማህበረሰብ መሰረት ነው ይላል። በዚህ ጉዳይ ላይ የልማዳዊ አሰራርን መፍቀዱ ህጉ በራሱ
ችግር አለ በተገ መንግስቱ ማለት ነው። በተደጋጋሚ ይህንን ነገርናችሁ እንጂ ግን ሳያዛቡ እንዲፈርዱ የተሰየሙ በየፍርድ ቤቱ በየችሎቱ የተቀመጡ ዳኞች የሚያንጓጥጡ የሚቆጡ የሚያሽሟጥጡ በመንበራቸው ዛሬም የተቀመጡ ሊጠየቁም ላጠፉትም እነሱ ራሳቸው ሊዳኙ እንደሚገባ የሕግ ባለሙያዎች ለእኛ ነግረውናል። በየማረፊያ ቤቶች የደረሰባቸውን እንግልት፣ ድብደባ፣ ቁጣ፣ ስድብ እና የሰው መብት ጥሰት መዝግቡ ሲባሉ የማይመዘግቡ በመትኩ እንደውም የሚቆጡ የተዛባ የተዘበራረቀ የሚናገሩ ዳኞች በተቀመጡበት እንዳሉ አውቀናል። ሸገርም በዚህ ጉዳይ ላይ በሌላ ወሬ ይመለስበታል።